ሰላም ቻናላችን ተከታታዮች እንደምን አላችሁ? የ11ኛ ክፍል ባዮሎጂ ዩኒት 5ን ኢነርጂ ትራንስፎርሜሽን የሚለውን ዩኒት ይዘንላችሁ ቀርበናል። ይህ ዩኒት የራሱ የሆነ ኮንቴንትስ አለው። 5.1 ላይ የምናየው 5.1 ሪስፓይሬሽን የሚለውን ሴክሽን እናያለን። ይህ ሪስፓይሬሽን የራሱ የሆነ ለርኒንግ ኮምፒተንሲ አለው። 5.1 ሪስፓይሬሽን የሚለውን ርዕስ ተምረን ስንጨርስ ልታውቋቸው የሚገባ ነጥቦች describe the structure of ATP and its role in cellular metabolism የኤቲፒን ስትራክቸር እና ሴሉላር ሜታቦሊዝምን አንደርስታንድ ታደርጋላችሁ። structures of ATP describe በማድረግ የኤቲፒ ሮል በሴሉላር ሜታቦሊዝም ምንድነው የሚለውን ታውቃላችሁ ማለት ነው። ሌላው explain how ATP is adapted to its role as an energy transfer molecule within a cell. ATP እንዴት ነው ራሱን አዳፕት የሚያደርገው ሮሉን ለመወጣት? ኢነርጂ ትራንስፎር ሞለኪውል ነው በሴል ውስጥ። ስለዚህ ይህ ኢነርጂ ትራንስፎር ሞለኪውል መሆኑን ስራውን በአግባቡ ለመወጣት እንዴት ነው ራሱን አዳፕት የሚያደርገው የሚለው እናያለን። ሌላው describe how ATP is produced in a cell. በሴል ውስጥ ATP እንዴት ፕሮዲዩስ እንደሚሆን ዲስክራይብ እናደርጋለን። ሌላው locate where the different process of cellular respiration occur in the cell. ሌላው ሎኬት እናደርጋለን፣ ሎካላይዝ እናደርጋለን። የት ነው እነዚህ different process of cellular respiration takes place የሚሆኑት? የት ነው እነዚህ cellular respiration occur የሚሆኑት የሚሉትን ሎኬት እናደርጋለን። ሌላው explain the role of electron donors and acceptors. የኤሌክትሮን ዶነርስ እና አክሴፕተሮችን ሮላቸው ምን እንደሆነ ኤክስፕሌን እናደርጋለን። ሌላው describe in detail each stage of aerobic respiration. የኤሮቢክ ሪስፓይሬሽንን ዲቴሉን ዲስክራይብ እናደርጋለን። ሌላው draw and label the structure of mitochondrion. የማይቶኮንድሪያን ስትራክቸር ድሮው እና ሌብል እናደርጋለን ማለት ነው። ሌላው explain the process of alcoholic fermentation and lactate production. alcoholic fermentation እና lactate production እንዴት እንደሆነ ኤክስፕሌን እናደርጋለን ፕሮሰሱን። ሌላው appreciate the importance of lactate production during running and other sports. እንዴት ነው ላክቴት ፕሮዲዩስድ የሚሆነው? ኢምፖርታንቱስ ምንድን ነው የሚለው በሩጫና በሌሎች የስፖርት አይነቶች ላይ እንዴት ኢምፖርታንት እንደሆነ የላክቴት ፕሮዳክሽን አፕሪሺየት እናደርጋለን። ሌላው summarize the metabolism of proteins, polysaccharides and lipid. የሜታቦሊዝም የፕሮቲን ሜታቦሊዝም የፖሊሳካራይድስ እና የሊፒድ ሜታቦሊዝምን ሰምራይዝ እናደርጋለን ማለት ነው። ስለዚህ 5.1 ሪስፓይሬሽን የሚለው እነዚህን ነጥቦች ካየን በኋላ 5.2 how do plants harness light energy in photosynthesis የሚለውን ሴክሽን እናያለን ማለት ነው። በዚህ ሴክሽን ውስጥ የምናያቸው ወይም የምናውቃቸው ነጥቦች draw and label and describe a chloroplast. ክሎሮፕላስትን ድሮ እናደርጋለን፣ ሌብል እናደርጋለን፣ ዲስክራይብ እናደርጋለን ማለት። ሌላው locate where light dependent and independent process occur in the chloroplast. በክሎሮፕላስት ውስጥ ላይት ዲፔንደንት እና ላይት ኢንዲፔንደንት የሆኑ ፕሮሰሶች ቴክስ ፕሌስ ይሆናል። የትኛው የክሎሮፕላስት ፓርት ላይ ቴክስ ፕሌስ እንደሚሆኑ ሎኬት እናደርጋለን። ሌላው name the product of light dependent and independent process. የላይት ዲፔንደንት እና ኢንዲፔንደንት የሆኑትን ፕሮሰሶች ፕሮዳክቶቹ በዚህ ፕሮሰስ የሚገኙትን ፕሮዳክቶች ኔም እናደርጋለን ማለት ነው። ሌላው explain how the structure of a photosystem is related to its function. እንዴት ነው የፎቶ ሲስተም ሪያክሽን ከሚሰጠው ጥቅም አንጻር ጋር ሪሌት የሚሆነው እናያለን። ሌላው explain what is meant by a photosynthetic unit. ሌላው photosynthetic unit ማለት ምን ማለት እንደሆነ ኤክስፕሌን እናደርጋለን። ሌላው የምናየው ነጥብ describe how glucose is synthesized in the light dependent reaction of photosynthesis. እንዴት ነው ግሉኮዝ የሚመረተው በላይት ዲፔንደንት በሆነ በፎቶሲንቴሲስ ሪአክሽን ውስጥ እንዴት ነው ግሉኮዝ የሚመረተው የሚለውን ዲስክራይብ እናደርጋለን። ሌላው describe the factors that affect the rate of photosynthesis and explain why they affect the rate. ምን አይነት ፋክተሮች ናቸው የፎቶሲንቴሲስን ሬት አፌክት የሚያደርጉት የሚለውና እነዚህ በምን አይነት መንገድ ነው ሬቱን አፌክት የሚያደርጉትን ለምንድን ነው ሬቱን አፌክት የሚያደርጉትን ነጥብ እናያለን። ሌላው separate photosynthetic pigments by paper chromatography. የፎቶሲንቴቲክ ፒግመንቶች አሉ። እነዚህን ፒግመንቶች ሰፓሬት እናደርጋለን። ሰፓሬት የምናደርገው በምንድን ነው? በፔፐር ክሮማቶግራፊ ሰፓሬት እናደርጋለን። ሌላው explain
photorespiration and how it is related to higher temperature ስለ photorespiration explain እናደርጋለን። ይህ እንዴት ነው ደግሞ ከሃየር ቴምፕሬቸር ጋር ሪሌት የሚለውን ነጥብ እናያለን። ሌላው distinguish between C3 and C4 plants and give at least 3 examples of each. C3 እና C4 plants የሚባሉት ምንድናቸው የሚለው እነሱ ዲስቲንጉሽ እናደርጋለን። በተጨማሪ ለእያንዳንዱ አትሊስት 3 ምሳሌዎች እናቀርባለን። ሌላው appreciate the importance of C4 plants in Ethiopia. C4 plants በኢትዮጵያ ውስጥ ያላቸው ኢምፖርታንሲ ምንድነው የሚለውን appreciate እናደርጋለን። በመጨረሻ describe the camp photosynthetic puzzle and explain why this brings added benefit to plants living in desert condition የሚለውን ነጥብ በማየት ዩኒት 5 እናጠናቅቃለን ማለት ነው። ስለዚህ ወደ ቀጣዩ ሴክሽን እንሄዳለን ማለት ነው። ይህ ሴክሽንም 5.1 ሪስፓይሬሽን ይላል። ስለዚህ አሁንም በድጋሚ ለማስተዋወስ ያክል ይህ ሪስፓይሬሽን የሚለውን ሴክሽን 5.1 ኤክስፕሌን ካደረግኩላችሁ በኋላ ልታቋቸው የሚገቡ ነጥቦች አሉ። በአእምሯችሁ እነዚህን ነጥቦች እያሰባችሁ ነው ኤክስፕሌን የማደርግላችሁ the whole point አንደርስታንድ ማድረግ የሚገባችሁ። ስለዚህ ሪስፓይሬሽን የሚለውን ሴክሽን ኤክስፕሌን አድርገን ስንጨርስ አንደኛ ዲስክራይብ the structure of ATP የኤቲፒ ስትራክቸርን በትክክል ዲስክራይብ ማድረግ መቻል አለባችሁ። በተጨማሪ በሴሉላር ሜታቦሊዝም ሮሉ ምንድን ነው የሚለው ኤቲፒን አንደርስታንድ ማድረግ መቻል አለባችሁ። አሁንም ደግሜ ይሄን ኦብጀክቲቭ የምናገረው ምክንያቱም ኤክስፕላኔሽኑን ስጨርስ 5.1 የሚለው እናንተ ልትመልሷቸው የሚገባ ጥያቄዎች አሉ። ስለዚህ እነዚህ ነጥቦች ሊመለሱላችሁ ስለሚገባ ነው እነዚህን ነገሮች ኤምፋሲስ ልትሰጧቸው ይገባል። ሌላው explain how ATP is adapted to its role as energy transfer molecule within a cell. ATP ራሱን አዳፕት ያደርጋል። ለምንድን ነው ራሱን አዳፕት የሚያደርገው? ምክንያቱም ዋና ጥቅሙ ኢነርጂ ትራንስፈር ሞለኪውል ስለሆነ በሴል ውስጥ ይህ ኢነርጂ ትራንስፈር ለማድረግ በሴል ውስጥ እንዴት ነው ራሱን አዳፕት የሚያደርገው የሚለው መመለስ መቻል አለባችሁ ወይም ማወቅ አለባችሁ። ሌላው describe how ATP is produced in a cell እንዴት ነው ATP በሴል ውስጥ የሚመረተው የሚለው መመለስ መቻል አለባችሁ ወይም ማወቅ አለባችሁ። ሌላው locate where the different process of cellular respiration occur in the cell ሌላው ሴል ውስጥ ሎኬት ማድረግ አለባችሁ። ዲፈረንት ፕሮሰሶች አሉ በሴሉላር ሪስፓይሬሽን ጊዜ የሚከናወኑ ዲፈረንት ሴሉላር ሪስፓይሬሽን ፕሮሰሶች አሉ። እነዚህ የት እንደሚከናወኑ ማወቅ መቻል አለባችሁ። ሌላው explain the role of electron donors and acceptors electron donors እና acceptors አሉ ሮላቸው ምንድነው የሚለውን አንደርስታንድ ማድረግ አለባችሁ። ሌላው describe in detail each stage of aerobic respiration የኤሮቢክ ሪስፓይሬሽን ስቴጆች ዲቴሉን ዲስክራይብ ማድረግ አለባችሁ። ሌላው draw and label the structure of mitochondria የማይቶኮንድሪያን ስትራክቸር ድሮ እና ሌብል ማድረግ መቻል አለባችሁ። ሌላው explain the process of alcoholic fermentation and lactate production alcohol fermentation እና lactate production እንዴት እንደሚከናወን ፕሮሰሱን ኤክስፕሌን ማድረግ አለባችሁ። ሌላው appreciate ማድረግ አለባችሁ ምንን the importance of lactate production and during running and other sports በሩጫ ጊዜና በሌሎች ስፖርት ጊዜ ላክቴት ፕሮዲዩስ ይሆናል። ይህ ላክቴት መመረቱ ኢምፖርታንሲው ምንድነው በሩጫና በሌሎች ስፖርቶች የሚለውን አፕሪሺየት ታደርጋላችሁ። መጨረሻ ላይ summarize the metabolism of proteins polysaccharides and lipids የሜታቦሊዝም የፕሮቲን ሜታቦሊዝምን የፖሊሳካራይድ ሜታቦሊዝም እና የሊፒድ ሜታቦሊዝም ሰመራይዝ አድርገን እነዚህን ፖይንቶች አንደርስታንድ ማድረግ ይጠበቃባችኋል። ስለዚህ ቀጣዩ ሴክሽናችን what is the ATP molecule like ነው። what is ATP molecule like በሚለው ሴክሽን ውስጥ የምናያቸው ነጥቦች the full name for ATP is ATP የATP full name ወይም ATP stands for adenosine triphosphate ማለት ነው።
ATP ማለት adenosine triphosphate ማለት ነው። But you will not need to use this name. All biologists always refer to it as ATP. ይሄንን ስም መጠቀም አይጠበቅባችሁ ማለት ATP የሚለውን አዲኖሲን ትራይፎስፌት ማለት አይጠበቅባችሁ። ምክንያቱም አብዛኞቹ ወይም ሁሉም ባዮሎጂስቶች ማለት ይቻላል ATP እያሉ ነው የሚጠሩት። ታዲያ ሁሉም ባዮሎጂስቶች ATP ብለው ከጠሩት እናንተም ATP ብላችሁ መጥራት ነው የሚጠበቅባችሁ ከተባለ ታዲያ ለምንድን ነው አዲኖሲን ትራይፎስፌት የምንለው? ታዲያ ይህን መናገሩ ምንድን ነው ቦዘር የሚያደርገው? So why bother telling you? ለምንድን ነው ቦዘር የሚያደርገው ይህን ኤክስፕሌን ማድረጋችን? Well, it helps to understand about the structure of the molecule. ስለዚህ ATP ብለን መጥራቱ በቂ ነው። አዲኖሲን ትራይፎስፌት ብላችሁ አለመጠቀም ትችላላችሁ። ምክንያቱም አብዛኞቹ ባዮሎጂስቶች ATP ብለው ነው የሚጠሩት። ነገር ግን ለምንድን ነው አዲኖሲን ትራይፎስፌት ብለን ኤክስፕሌን ማድረጋችን ቦዘር የሚያደርገን ነው ኮንሴፕት? ምክንያቱም አዲኖሲን ትራይፎስፌት ብለን ስሙን በምንጠራበት ጊዜ ምንን ያሳየናል? the structure of the molecule ነው ኤክስፕሌን የሚያደርግልን አዲኖሲን ትራይፎስፌት። ATP ከሚለው ስም ይልቅ አዲኖሲን ትራይፎስፌት ሲባል የሞለኪውሉን ስትራክቸር ይገልጽልናል። ስለዚህ አዲኖሲን እና ትራይ ማለት 3 ነው፣ ፎስፌት አዲናይን እና 3 ፎስፌቶችን እንደያዘ ስሙን ይነግረናል። ለዚህ ነው ሙሉ ስሙን ማወቅ የሚያስፈልገው። ነገር ግን ATP ብሎ መጠቀም በቂ ነው። ስለዚህ ዩኒቱ ላይ እንደተማርነው we learned the nucleic acids ዩኒቱ ላይ ስለ ኒኩሊክ አሲድ ተምረናል። እነዚህ ኒኩሊክ አሲድስ ቢውልት የሆኑት ወይም ፎርም የሆኑት ወይም ቢውልት የተደረጉት ወይም ፎርም የሆኑት ከኒክሎታይድስ ነው። ስለዚህ እነዚህ ኒኩሊክ አሲድስ are built from nucleotides. ኒኩሊክ አሲዶች የተሰሩት ከኒክሎታይድስ ነው። ልክ በፊገር 5.1 ላይ እንደምናየው ፊገር 5.1 የሚያሳየን a nucleotide containing the nitrogen base and adenine በአጠቃላይ ይህ ፊገር 5.1 ላይ የምናየው ኒክሎታይድ ምን ይዟል? አዲናይንን ይዟል። ይህ ናይትሮጂን ቤዙ ነው። ሌላው ደግሞ ሹገር አለው which is ፔንቶ ሹገር እና ሌላው ፎስፌት ግሩፕ አለው ማለት ነው። ስለዚህ ይህ አዲኖሲን የምንለው ምንድነው ማለት ነው? it is the nitrogen base ነው ማለት ነው። የማን ነው ናይትሮጂን ቤዙ? አዲናይን ነው ማለት ነው። ስለዚህ አዲናይን ነው ማለት ነው እና 3 ፎስፌቶችን ይዟል ማለት ነው። በአጠቃላይ በዩኒቱ ላይ እንዳየነው አሁንም ኒኩሊክ አሲድስ የተሰሩ ከምንድነው? ኒክሎታይድስ ነው። ስለዚህ ሁሉም ኒክሎታይዶች ምን ይዘዋል? ናይትሮጂን ቤዝ አላቸው። ስለዚህ በፊገር 5.1 ላይ የምናየው ናይትሮጂኑ ቤዙ ማን ነው? አዲናይን ነው ማለት ነው። ስለዚህ የኤቲፒ ናይትሮጂን ቤዙ ማን ነው ማለት ነው? አዲናይን ነው። ለዚህ ነው አዲኖሲን የተባለው ማለት ትራይ ፎስፌት የተባለው ደግሞ 3 ፎስፌቶችን ስለሚይዝ ነው። በተጨማሪ እነዚህ ኒክሎታይዶች ምን ይዟል? ፔንቶ ሹገር አላቸው። በተጨማሪ ፎስፌት ግሩፕ አላቸው። ስለዚህ ለምንድን ነው እነዚህ ኒክሎታይዶችን እንደገና ሪቫይዝ ማድረግ የተፈለገበት? ኒክሎታይዶች ናይትሮጂን ቤዝ አላቸው። በዚህ በፊገር 5.1 ላይ የምናየው ኒክሎታይድ ቤዙ ማን ነው? ናይትሮጂን ቤዙ ማን ነው? አዲናይን ቤዝ ነው። በተጨማሪ ፔንቶ ሹገር አለው። ፎስፌት ግሩፕ አላቸው። እነዚህ ኒክሎታይዶች ናቸው ኒኩሊክ አሲድን ፎርም የሚያደርጉ። ታዲያ እነዚህን ማስተዋወስ ወይም እንደገና የዩኒቱን ሪቫይዝ ማድረግ የተፈለገው ለምንድን ነው? the ATP molecule is based on the nucleotide. ምክንያቱም የATP molecules based የሆነው በማን ነው? በኒክሎታይድ ስለሆነ። ስለዚህ ATP
is sometimes described as a phosphorylated nucleotide ነው። ATP sometimes described as a phosphorylated nucleotide ነው ማለት ነው። ያ ማለት phosphorylated nucleotide ማለት አዲኖሲን ትራይፎስፌት ነው ማለት ነው። ስለዚህ ፎስፌቶችን አድ ያደረገ ፎስፎሪሌትድ የሆነ ኒክሎታይድ ነው ማለት ነው ATP። ለዚህ ነው እነዚህ ኒክሎታይዶችን ማስተዋወስ የተፈለገበት። if you look at figure 5.2 figure 5.2 ላይ ያለውን ስዕል በምናይበት ጊዜ you can perhaps work out why when you phosphorylate a molecule ሞለኪውልን ፎስፎሪሌት አደረግን ሲባል ምን እያደረግን ነው ማለት ነው? you add one or more phosphate group to it ማለት ነው። አንድ ሞለኪውል አለ። ያ ሞለኪውል ማን ነው? ኒክሎታይድ ነው። ኒክሎታይዱ ፎስፎሪሌትድ ሆነ ማለት one or more phosphate group አድ እየተደረገበት ማለት ነው። ስለዚህ ATP is essentially the adenine nucleotide ATP ማለት ቤዚካሊ ወይም essentially ማን ነው? adenine nucleotide ነው። ነገር ግን with two extra phosphate groups አለው። two extra phosphate groups add on making 3 in all. Adding the extra phosphate requires energy. Adding the extra phosphate requires energy, particularly when the third phosphate is added. As a result, energy is stored in the ATP molecule, and when the bonds that hold this third phosphate is in place are broken, the energy is released again. ይህ ማለት ምን ማለት ነው? እዚህ ጋር የምታዩት ATP ማለት ፎስፎሪሌትድ የሆነ ኒክሎታይድ ነው ብለናል። ስፔሻሊ አዲናይን ቤዝ ያለው ቤዙ አዲናይን የሆነ ስለዚህ ኒክሎታይድ ቤዙ አዲናይን የሆነ አንድ ፎስፌት ግሩፕ ነበር የነበረው። ስለዚህ ATP ማለት ፎስፎሪሌትድ ኒክሎታይድ ነው ያልንበት ምክንያት እዚህ አንድ ፎስፌት ግሩፕ ላይ ሌላ ሁለት ፎስፌት ግሩፖች አድ በማድረግ አዲኖሲን ትራይፎስፌት ወደ 3 ፎስፌት ማሸጋገር ማለት ነው። አንድ ፎስፌት የነበረው የኒክሎታይድ ሁለት ፎስፌቶች አድ አድርገን አድ ስለምናደርገው ለዚህ ነው ፎስፎሪሌትድ ኒክሎታይድ ማለት። ፎስፎሪሌትድ ATP ፎስፎሪሌትድ ኒክሎታይድ ነው የተባለው ምንድነው? ተጨማሪ ፎስፌቶችን አድ ስለሚያደርግ ነው። አንድ ወይም ከአንድ በላይ የሆኑ ፎስፌት ግሩፖችን አድ ያደርጋል። ATP ማለት ምን ማለት ነው? ኢሴንሻል አዲናይን ኒክሎታይድ ነው። ነገር ግን አዲናይን ኒክሎታይዱ አንድ ፎስፌት ነበር የነበረው። አዲናይን ኒክሎታይዱ አንድ ፎስፌት ነበር የነበረው። ሁለት ኤክስትራ ፎስፌት ግሩፕ አድ ሲደረግበት ስንት ይሆናሉ? ፎስፌቱ 3 ይሆናሉ። ለዚህ ነው ስሙ አዲናይን ትራይፎስፌት የተባለው ወይም sometimes phosphorylated nucleotide የተባለበት ምክንያት ማለት ነው። በዚህ ፕሮሰስ adding the extra phosphate requires energy። እነዚህ አንድ ፎስፌት የነበረው ኒክሎታይድ ፎስፌት አድ ስናደርግ ተጨማሪ ኢነርጂ ይጠይቃል። ስለዚህ ሁለተኛ ፎስፌት አድ በሚደረግበት ጊዜ ኢነርጂ ይጠይቃል። ስፔሻሊ ፓርቲኩላሪ ሶስተኛ ፎስፌት አድ በሚደረግበት ጊዜ ሃይ የሆነ ኢነርጂ ይፈልጋል። ስለዚህ በዚህ ምክንያት ATP የሚባለው ሞለኪውል በውስጡ ምን ይዛል ማለት ነው? ኢነርጂን ስቶር አድርጎ ይዛል። ስለዚህ ኢነርጂን ስቶር አድርጎ ይዟል። when the bond that hold this third phosphate in place are broken እንደገና ኢነርጂውን ሆልድ ያደረገው የሶስተኛው ፎስፌት ብሬክ በሚደረግበት ጊዜ ኢነርጂን ሪሊዝ ያደርጋል ማለት ነው። ስለዚህ ፎስፎሪሌትድ በሚደረግበት ጊዜ ፎስፎረስን ወይም ፎስፌትን አድ በሚያደርግበት ጊዜ ፎስፎሪሌትድ በሚሆንበት ጊዜ ATP ስቶር ያደረገው ኢነርጂ ብሬክ ሲደረግ ያን ኢነርጂ ሪሊዝ ያደርጋል። ስለዚህ ሶስተኛው ፎስፌት ስፔሻሊ ከATP ሪሙቭ በሚሆንበት ጊዜ
ሶስተኛው ፎስፌት ከኤቲፒ ሪሙቭ በሚሆንበት ጊዜ we are still left with a phosphorylated nucleotide አሁንም phosphorylated የሆነ ኒውክሊዮታይድ ነው ሌፍት የሚያደርገው ነገር ግን ይሄኛው this only has two nucleotides ሁለት ኒውክሊዮታይዶች ናቸው የሚቀሩት ስለዚህ ስሙ ምን ይባላል adenosine diphosphate or ADP ይባላል ማለት ነው ADP ይባላል so the phosphate group that is split off is usually written as PI የተነጠለችው ብሬክ የሆነችው ሶስተኛዋ ፎስፌት ተብላ ትጻፋለች PI ተብላ ባጭሩ ትጻፋለች ይህ a short hand to save writing out the full formulaውን ከመጻፍ ባጭሩ PI ተብላ ትጻፋለች ይቺ PI ATP ኒውክሊዮታይዱ አዲናይን ኒውክሊዮታይድ አንድ ፎስፌት ግሩፕ ነበረው ሁለተኛው ፎስፌት ግሩፕ አድ ሲያደርግ አሁንም ኢነርጂ ጠይቀዋል ሁለተኛው አዲዮ ሶስተኛው ማር ሲሆን ሞር ኢነርጂ ጠይቀዋልና በዚህ መካከል ፎስፎሪሌትድ የሆነው ኒውክሊዮታይድ ወይም ATP ተፈጠረ ስለዚህ ፎስፌቱን አድ ሲያ በሚያደርግበት ጊዜ ኢነርጂ ስቶር አድርጓል ስለዚህ ሶስተኛው ፎስፌት ቦንዷ ብሬክ በምትሆንበት ጊዜ ፎስፎሪሌትድ የሆነው ኒውክሊዮታይድ አሁንም ይቀራል ያ ፎስፎሪሌትድ የሆነው ኒውክሊዮታይድ ግን የሚይዘው ሁለት ፎስፌት ነው ስለዚህ ስሙ አዲኖሲን ዳይፎስፌት ይባላል ወይም ADP ይባላል አንዷ ፎስፌት ግሩፕ ስፕሊት ያርጋ የተነጠለችው PI ተብላ ባጭሩ ትጻፋለች PI ተብላ ትጻፋለች ስለዚህ ATP ብሬክ ዳውን በሚሆንበት ጊዜ ADP + PI ይፈጠራል በዚህን ሰዓት ሶስተኛው ATP ፎስፎሪሌትድ በሚደረግበት ጊዜ ስቶር ተደርጎ የነበረው ኢነርጂ ሪሊዝ ይሆናል ማለት ነው ኢነርጂ ሪሊዝ ይሆናል ማለት ነው ስለዚህ the interconversion of ADP and ATP is shown in the figure 5 ስለዚህ ADP interconversion አለ ADP ተመልሶ ወደ ATP ይቀየራል ATP ወደ ADP ይቀየራል ይህ በፊገር 5 ላይ ተቀምጧል እሱን ኤክስፕሌን አደርግላችኋለሁ Notice that the diagram says the energy to form ATP can come from sunlight or from food. This is because ATP is formed in both photosynthesis and in cellular respiration. ይህ ምንድነው እንደ ማስተዋሻ ወይም ልታስታውሱት የሚገባው ነጥብ the diagram says the energy to form ATP ኢነርጂን ፎርም የምናደርገው ATP ከየት ነው የሚመጣው ከሰንላይት ሊሆን ይችላል ወይም ደግሞ ከምን ሊሆን ይችላል ከምግቦች ሊሆን ይችላል this is because ATP is formed in both photosynthesis and cellular respiration በፎቶሲንተሲስ ጊዜ ATP formed ስለሚሆን ነው ሰንላይት ያስፈልገበት ምክንያት ሌላው ደግሞ በሴሉላር ሪስፓይሬሽን ከምናገኘው ምግብ ከግሉኮስ ATP ፕሮዲዩስ ስለሚደረግ በሪስፓይሬሽን ጊዜ ማለት በሴሉላር ሪስፓይሬሽን ጊዜ በሁለቱም መንገድ ATP ስለሚፈጠር ነው ዲያግራሙ የሚያሳይ ATP is formed in both photosynthesis and respiration የተባለበት ምክንያት ከሰንላይትም ከምግብም ሬዲ ሜድ ከሆኑ ምግቦችም ATP ፕሮዲዩስ ስለሚደረግ ነው ማለት ነው ስለዚህ ፊገር 5 የሚያሳየው the structure of ATP molecule ነው የሚያሳየው ስለዚህ እዚህ ጋር adenine the nitrogenous base አለ እዚህ ጋር ራይቦዝ ሹገር አለ ስለዚህ እዚህ አንድ ፎስፌት ነበረው አይደለም ኒውክሊዮታይዱ አዲናይን ኒውክሊዮታይድ አንድ ፎስፌት ነበር ግሩፕ ነበረው የፎስፌቱ ግሩፕ ወደ ምን እየሆነ መጣ ሁለተኛው ፎስፌት አድ ተደረገ ሁለተኛው ፎስፌት ግሩፕ አድ በሚደረግበት ጊዜ ኢነርጂ ያስፈልጋል ሶስተኛው ፎስፌት አድ በሚደረግበት ጊዜ አሁንም ኢነርጂ ያስፈልጋል ማለት ነው ስለዚህ እዚህ ጋር የምታዩት the structure of ATP molecule ለዚህ ነው ፎስፎሪሌትድ ኒውክሊዮታይድ የተባለበት መጀመሪያ ኒውክሊዮታይዱ አዲናይን ኒውክሊዮታይድ ነበር ይህ አዲናይን ኒውክሊዮታይድ አንድ ፎስፌት ግሩፕ ነበረው ሌላ ሁለተኛ ፎስፌት ግሩፕ በመጨመር ሶስተኛ ፎስፌት ግሩፕ በመጨመር ነው ATP molecule የተፈጠረው ለዚህ ነው ፎስፎሪሌትድ ኒውክሊዮታይድ የተባለበት ምክንያት ማለት ነው ስለዚህ ይህ ATP molecule ፎስፌቶቹን አድ በሚያደርግበት ጊዜ ኢነርጂ ስቶር ያደርጋል በተለይ ሶስተኛው ፎስፌት አድ በሚደረግበት ጊዜ ሃይ የሆነ ኢነርጂ ስቶር ያደርጋል ማለት ነው ስለዚህ በኢንዛይም ይህ ATP ብሬክ በሚሆንበት ጊዜ አንዷ ፎስፌት ተነጥላ PI ሆና ትቀመጣለች ስለዚህ ኒውክሊዮታይዱ ምን ይሆናል
ሁለት ፎስፌት ይኖሩታል። ለዚህ ነው አዲኖሲን ዳይፎስፌት የተባለው። ስለዚህ እቺ ሶስተኛዋ ፎስፌት ብሬክ ዳውን በምትሆንበት ጊዜ ስቶር አድርጋ የነበረውን ኢነርጂ ሪሊዝ ታደርጋለች። ያንን ኢነርጂ ሴሎች ይጠቀሙታል ማለት ነው። ያንን ኢነርጂ ነው ሴሎች የሚጠቀመው ማለት ነው። ስለዚህ ግሉኮስን ዳይሬክትሊ አይደለም የሚጠቀመው። ግሉኮስ ወደ ኤቲፒ በመቀየር ነው የሴሎች የሚጠቀሙት። ለዚህ ነው ፍሮም ፉድ ኤቲፒን እናገኛለን የተባለው። ሌላው ፎቶሲንቴሲስ ምግብን የሚያዘጋጁ አኒማሎች ደግሞ ምግብን የሚያዘጋጁ ፕላንቶች በፎቶሲንቴሲስ ጊዜ ምን ያደርጋሉ? ኤቲፒን የሚያመርቱልናል። ስለዚህ ግሉኮስ ወደ ኤቲፒ በመቀየር ፍሮም ፉድ የተባለበት በሴሉላር ሬስፓይሬሽን ጊዜ ኤቲፒን ይሰጠና በተጨማሪ ደግሞ ቀጥታ ምግባቸውን የሚያዘጋጁ ፕላንቶች በፎቶሲንቴሲስም ኤቲፒን ያመርቱልናል ማለት ነው ኮንሴፕቱ። እዚህ ጋር የሚያሳየን ፊገር 5.3 የሚያሳየን the interconversion of ADP and ATP ነው የሚያሳይ። interconversion of ADP and ATP ነው የሚያሳይ። ያ ማለትም ADP ወደ ATP ይቀየራል። ADP ወደ ATP ይቀየራል። ATP ደግሞ ወደ ADP እና PI ይቀየራል ማለት ነው። እዚህ ጋር የምናየው ምንድነው? ፎስፌት ማለት 3 ATP ፎስፌት ግሩፕ ያለው ነው። ATP ማለት አዲናይን ትራይፎስፌት ማለት ነው ብለናል። ATP ማለት አዲናይን ትራይፎስፌት ወይም ዳት አዲኖሲን ትራይፎስፌት ስለሆነ አዲናይን የሚባል ኒውክሊዮታይድ ላይ ሹገር አለው። ራይቦዝ የሚባል ሹገር ነው እዚህ ያለው። 3 ፎስፌቶች አሉት። ይህ ATP is a phosphorylated nucleotide ፎስፌትን አድ ያደረገ ኒውክሊዮታይድ ነው። ስለዚህ ATP ማለት 3 ፎስፌቶች አሉት እዚህ ጋር ቢጫው የምታዩት። ይህ ብሬክ በሚሆንበት ጊዜ ምን ተፈጠረ? አዲናይን አለ፣ ራይቦዝ አለ፣ ADP አለ። ADP ማለት አዲኖሲን ዳይፎስፌት ነው። ነገር ግን ምንድነው ያለው? 2 ፎስፌቶች ነው ያሉት። ሲደመር ሁና ኢንኦርጋኒክ ፎስፌቷ PI ሁና እቺ ሪሊዝ ትደረጋለች፣ ብሬክ ትሆናለች። ይቺ ብሬክ በምትሆንበት ጊዜ ኤቲፒው ስቶር አድርጎት የነበረው ኢነርጂ ሪሊዝ ስለሚሆን ያንን ኢነርጂ ሴሎች ይጠቀማሉ። ሌላው ይመለስና እንደገና ይቺ ሶስተኛዋን ፎስፌት ኤዲፒ ላይ አድ በሚደረግበት ጊዜ እንደገና ኢነርጂን ስቶር ያደርጋል ማለት ነው። ኤዲፒው እንደገና ኢነርጂን ስቶር ያደርግና ማን ይፈጠራል? ኤቲፒ ይፈጠራል። ኤቲፒ ምን ማለት ነው? ኢነርጂን በውስጡ ስቶር አድርጎ ይዟል። ሶስተኛዋን ፎስፌት አድ በሚያደርግበት ጊዜ ፎስፎሪሌት በሚያደርግበት ሰዓት ሃይ ኢነርጂ ስቶር አድርጎ ይይዛል ማለት ነው። ይህ ኢነርጂ የሚገኘው ከየት ነው? ኢነርጂ ፍሮም ሰንላይት ኦር ፉድ ነው የሚገኘው። ይህ ኢነርጂ ፕላንቶች ምግባቸውን ሲያዘጋጁ የሚገኝ ኢነርጂ ነው፣ ወይም ደግሞ ከፉድ ሊሆን ይችላል የሚገኘው ይህ ኤቲፒ የሚባለው ኢነርጂ ማለት ነው። ስለዚህ እንደገና ይመለስና ይህ ኤቲፒ 3 ሹገር አለው። ኢነርጂ አቬሌብል ቱ ሴሉላር ወርክ ኤንድ ፎር ኬሚካል ሲንቴሲስ። ይህ ኤቲፒ ለምን የሚያስፈልግ ነው? ለሴሉላር ወርክ እና ፎር ኬሚካል ሲንቴሲስ የሚያስፈልግ ኢነርጂ ነው። ሴሎች ይሄንን ኤቲፒ አፕቴክ ያደርጉና ምን ያደርጉታል? ይሄን ኤቲፒ ሶስተኛውን ፎስፌት ብሬክ በሚያደርጉበት ጊዜ ኤዲፒ እና ኢንኦርጋኒክ ፒአይ ይፈጠራል። ስለዚህ ኤቲፒ ሶስተኛውን ፎስፌት ፎስፎሪሌት በሚያደርግበት ጊዜ ስቶር አድርጎት የነበረውን ኢነርጂ ሪሊዝ ያደርጋል። ሴሎች በዚህ መንገድ ያንን ኢነርጂ እንደገና ይጠቀማሉ። ሳይክሉ እንደገና ይቀጥላል። እንደገና ኤቲፒ ሶስተኛዋ ፎስፌት ኤዲፒ ጋር ፎስፎሪሌትድ በምትሆንበት ጊዜ ሪሊዝ ተደርጋ የነበረችው ፎስፌት እንደገና መታ ወደ ኤዲፒው ስትደመር ሃይ ኢነርጂን ስቶር ያደረገ ኤቲፒ ይፈጠራል። እንደገና መልሶ ይህ ሴሎች ቴክ ያደረጉትና ሴሎች ይጠቀሙትና ሴሎች አፕቴክ አድርገው በኢንዛይም እንደገና ኤቲፒው ብሬክ በሚሆንበት ጊዜ ኤዲፒ እና ፒአይ የተፈጠረ ይህ ሳይክል ይቀጥላል ማለት ነው። ስለዚህ the interconversion between ADP and ATP የሚለው ኮንሴፕት ይህ ነው። በቀጣይ how is ATP adapted to its role and as energy transfer molecule in cell የሚለውን ሴክሽን ይዘንላችሁ እንቀርባለን። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ፣
ሼር ማድረግ እንዳትረሱ። ያልገባችሁ ጥያቄዎች በደንብ እንዲብራራላችሁ የምትፈልጉት ነጥቦች በኮሜንት መልክ ልጽፉልን ትችላላችሁ። በቀጣዩ ቪዲዮ እስከምንገናኝ ድረስ ማለትም how is ATP adapted to its role as energy transfer molecule in cells የሚለውን ሴክሽን ይዘንላችሁ እስከምንቀርብ ድረስ ቻው፣ እናመሰግናለን።